አይሻል እንዴት ሞቅ እንደሚል ጌም ሲሆን የ1000 ብር ሽልማት ሲሆን እዚህ ግን ይመስለኛል ብዙዎቻችን ጨዋታችን አልጨረስንም። እኔ አልጨረስኩም የታወቀ ነው። ይሄ ጀመረው አንቺም እንደዛ ነው። ሌሎቹ ግን ራሳቸው ያቃሉ። ስለዚህ ዛሬ መጫወት የምትፈልጉ አምስት ሰዎችን እንጋብዛችኋለን። ሁሌም እንደምናደርገው ቅዳሜ ከሰዓት ላይ ሳምንቱ በሰራው ነው ያለፈው። ቅዳሜ ከሰዓት ላይ ጨዋታ እንጫወታለን ሽልማትም አለን። እዚህ እንግዲህ ይጫዋታ ወንበር የማያዝ ጥያቄ ነው። አራት ወንበሮች አሉ። አምስት ተወዳዳሪዎች ይኖሩናል። ሙዚቃ ይከፈታል። ጭፈራቸውንም እናያለን። ከዛ ልክ ሙዚቃው ሲቆም ይሄን ስትዞሩ ትቆዩና እናንተም ተወዳዳሪዎቹ ልክ ሲቆም ወንበር ማያዝ ነው። ጫዋታው ወንበር የማያዝና ጭፈራን የማሳየት ነው አይደል? በትክክል አራት ወንበር ነው ያለው። አምስት ናችሁ። ስለዚህ አንድ ሰው ይተርፋል ማለት ነው። ትሸነፋላችሁ። በሚቀጥለው ሶስት ወንበር ይሆናል። አራት ቀራላችሁ። አንድ ሰው ይነሳል ይያለያል። ሰራረንጓዴ ጠርሙሶች ያለ ይቀጥላል። ስለዚህ ትመጡልንና አምስት ሰዎች ትቀመጣላችሁ ትጫወታላችሁ ማለት ነው። ባካችሁ መጫወት የምትፈልጉ ዋናው ጭፈራው ነው። ወንበሩ አይደለም። አይ ወንበር ምን ያረጋል? አይ ወንበሩ ነው። ዋን ወንበሩ ነው። አታነካኪኝ። ፖለቲካ አርግብ አታርግብ። ዋናው ወንበሩ ነው። አዎ ወንበሮቹ በስስት ነው የምናያቸው። በጥንቃቄ ተቀመጡባቸው። ስለዚህ ግን ስትጨፍሩ በደንብ እየጨፈራችሁ እየዞራችሁ ነው። መቆም መገፋፋት አይቻልም። እባካችሁ ተንከባከቡልን እንዳይወድቁ። ማን አይ እናንተ ተንከባከባችሁ። አው እናንተ። ስለዚህ ገብታችኋል ጨዋታው? ገብታችኋል ጨዋታው? አው ገብቷል። መልካም ጨዋታ። እኛም የዳኝነት ወንበራችንን ያዝና እስኪ ግን ራሳችሁ ሞራል ነቃነቃ በሉ። ጨዋታ ነው እኮ አይዞን። ጭፈራችሁ በጣም ነው ደስ የሚለው። አንደኛ ጭፈራ አስቆ እናመሰግናለን። እሺ
ቢደገም አሪፍ ይመስለኛል። እዚው ላስነሳ አንዴ ድገም። አዎ ይደገም ይደገም። ታላይት ሰገመይ ወላሊተይ ወላሊተይ አንደዋይ ታላይት ሁሉ ሰገመይ ምንም አይልም ግን አሪፍ ምንም ማረግ አይቻልም በጣም ቆንጆ ነበር በእውነት አሁን ተለቁታላችሁ ተመችቷችሁ እኛም እናገኘው አለቀ ተሸንፈለ ተሸንፈል አመኛለ ተሸንፈለ ተሸንፈ ሚላም ያዘ ደስ ይላል ዳንስን ለመሰየም ስን ሞክር ነበርና እኔ ዳንስን ይወፍ በረር ብያለሁ እና መሰግናለሁ እና ነይ እንጂ አትሸለም ወንበሩ አገኘሽ በቃ ጨርሽ በጣም አሪፍ ነበር ደስ ብሎናል ስላሸነፍሽ ያው ሌላውም ሰው ቢያሸንፍ ደስ ይለን ነበር ግን ላሸናፊ የተለመደ ነው በሚል ነው ፐርሰንት ካለን ብለን እኔ ጋር ሽልማት አለ ምክር ከሰላም ጋር አላ በጊዜ ግቢ እዚህ እንደጨርሽ ወሸት እናመሰግናለን ቅዳሜ ከሰዓታችን ቆንጆ ጨዋታ ጊዜ ያሳለፈንና አሁን ደግሞ ወደ ሌሎች ዝግጅቶቻችን እናልፋለን አብራችሁን ሁኑ ነው።